ዛሬ የመጀመሪያ ቭሎጊንግ ከእናንተ ጋር ሼር ላደርግ መጥቻለሁኝ። ኦር መታችኋል። Welcome to Achama Manuel Balaloing filmmaker na photographer name classic films mibal production link beza ser no misaraw zari demo in video yemejemera video no benegrachin lay yemejemera vlog no bezi video yemenegrachu neger sela youtube channel ina sela misaraw srawoch bachuru negrachu allowin kani gar hunu አሪፍ የመጀመሪያ ቭሎጊን ከእናንተ ጋር ሼር ለማድረግ ይችላልችሁ መጥቻለሁኝ እና ቪዲዮዬን ደግሞ እንደምትወዱት ተስፋ አደርጋለሁ። እንግዲህ በዚህ ቻናል ላይ የምለቀው ነገሮች የመጀመሪያው ነገር የትራቨል ቪዲዮ እና ሲኒማቲክ የሆኑ ሾርት ቪዲዮዎች ናቸው። እነዚህ ደግሞ ሾርት ቪዲዮዎች ሜንሊ ፎከስ ያደረጉት ነገር ኢትዮጵያ ውስጥ ያሉ ቆንጆ ቦታዎችን የሀገራችንን ቆንጆ ነገሮች ወርልድ ዋይድ ለማሳየት ነው። የመጀመሪያው አላማ ኢትዮጵያ ሲባል እንግዲህ ብዙ ባለም ዙሪያ ያሉ ሰዎች ሊሆን ይችላሉ ቀጥታ ይመጣላቸው ነገር ችግር ራብ ኦር በቃ ላይክ ጥሩ ቪው የላቸውም ስለ ኢትዮጵያ ማለት ነው። ብዙ ሰዎች ኢቭን ማያቋትም አሉ። እንግዲህ እኔም ደግሞ በራሴ ባቅሜ ሀገሬን መጥቀም በሚችልበት ወይ ሲኒማቲክ የሆኑ ነገሮችን ኢትዮጵያ ውስጥ የተለያዩ አሪፍ አሪፍ ቦታዎች አሉ። ለምሳሌ ወደ እንዶም በተለይ ከከተማም ደግሞ ወደ ክፍለ ሀገር በመንሄድበት ወቅት በጣም የሚያምር ላንድስኬፕ የሚያምር ኔቸር አለና እነዚህ ኔቸሮች ደግሞ ለዓለም ማሳየት መቻል አለብን። እንደምናውቀው ብዙ ጊዜ ከውጪ የመጡ ሰዎች ትራቨል ያደርጉ ቱሪስቶች ሊሆን ይችላሉ ኦር ፊልም ሜከሮች ሊሆን ይችላሉና ኢትዮጵያ መጥተው ነው እነሱ ናቸው የኛን ነገር የሚያሳዩልን ለዓለም። ኢትዮጵያ ውስጥ ያሉ ኦር አዲስ አበባ ውስጥ ብቻ ኢትዮጵያን ሊገልጽ የሚችል በየማምናቸውን ቦታዎች እየሄድኩኝ ሾርት ቪዲዮዎች እየሰራሁኝ ነው። አሁንም በቅርብ ብለቃቸው ቪዲዮዎች አሉ እና እነዚህ ቪዲዮዎች ምለቅበት ምክንያት እንደነገርኳችሁ ሀገራችንን ፕሮሞት ያደርጋል በየማስበውን ነገር እየሰራሁኝ ነው። በነገራችን ላይ እናንተም ደግሞ ባላችሁበት ቦታ ሊሆን ይችላል መታየት አለበት ወይ ደግሞ እነዚህ ቦታዎች አሪፍ ናቸው ቆንጆ ቦታዎች ናቸው የምትሏቸውን ታች ኮሜንት ላይ አስቀምጡልኝ ኦር ሜሴጅ አድርጉልኝ በጣም ደስ ብሎኝ እቀበላችኋለሁኝ። በተለያየ መንገድ ስለረዳችሁኝ ኮሜንት በማድረግ ሊሆን ይችላል አፕሪሼት በማድረግ ስራዎችን ሼር በማድረግ አብራችሁ ለቆማችሁ በጣም አመሰግናችኋለሁ። አሁንም እናንተ ድጋፍ አይለኝላለሁ ኢቭን ደሞ ማስተካከል ያለብኝ ነገሮችም ካሉ ኦር ኮሜንት ምታረጉኝ ነገሮች ካሉ ለመቀበል በጣም ዝግጁ ነኝ። ስለዚህ ኤን ቪዲዮ ደሞ ሙሉን አይታችሁ ስለጨረሳችሁ እጅግ አድርጌ አመሰግናችኋለሁ። ኤን ቪዲዮ ከሶሻል ሚዲያዎች ኦር ከተለያየ ሊንክ እያያችሁት ከሆነ ታች ዲስክሪፕሽን ላይ ባስቀመጥኩላችሁ ሊንክ እሱን በመጫን ቀጥታ ታክሲው ወደ ዩቲዩብ ቻናል ይዟችሁ ይመጣል። ከዛ ወራጅ ያለ ብላችሁ ተወዱና ለክ ዩቲዩብ ቻናል ኢንስታግራምት ወርዳችሁ ከታክሲ ቀጥታ ሰብስክራይብ በማድረግ ኖቲፊኬሽን ቤሉን ስትጫኑ ከፍትላችኋለሁ በሩን ማለት ነው። እኔ ጋር ተመጣላችሁ የዛኔ ኤቭሪ ታይም ፖስት በማድረግበት ሰዓት ቪዲዮ እናንተ ቀጥታ ይደርሳችኋል ማለት ነው በቀላሉ። ሰብስክራይብ ስላደረጋችሁ በጣም አመሰግናለሁ ሁላችሁንም። ይሄ ቪዲዮ ደግሞ ቀጥታ ከዩቲዩብ ያያችሁት ከሆነ ታች ሰብስክሪፕሽን በተኗንና ኖቲፊኬሽን ቤሉን በመጫን ቀጥታ ቪዲዮዬን በመለቀበት ሰዓት ኔክስት ታይም መለቃቸውን ቪዲዮዎች በቀላሉ ማየት ትችላላችሁ ማለት ነው። ደስ ብሏችሁ ሰብስክራይብ በማድረግ ይሄን ደግሞ ቪዲዮዬን ሼር በማድረግ ለብዙ ሰዎች እንድታደርሱ ጠይቃችኋለሁ። ይሄን ስላደረጋችሁልኝ ደግሞ በጣም ቴንክ ዩ። በተጨማሪ ደግሞ ሶሻል ሚዲያዎች ላይ ፎሎ ብታደርጉኝ በጣም ደስ ይለኛል። ኢንስታግራም ላይ በመግባት አቻም ማኑኤል ብላችሁ ሰርች ብታደርጉ ታገኙኛላችሁ። ኢንድ ፌስቡክም ላይ ኦልሶ አቻም ማኑኤል ነው ስሜ። ስለዚህ አቻም ማኑኤል ብላችሁ ገብታችሁ ፎሎ ብታደርጉኝ ስራዎችንም ብታዩ ደስ ይለኛል። ስለተከታተላችሁኝ በጣም አመሰግናለሁ። ቴንክ ዩ ቻው።